كونفرنس بتشاو بكينا وي انجزنيان فلوينت لمهون بكي عدم شكرنو او انديت مفتاة اندالبن ايتانا جن بكي ايدالن من ياسفل لغان هلت نقروش ناتشو consistency نا commitment قرطانيا يمهوننا بمن نارا قاتشو نقروش وات النت اندينو وات النت مالت مالتنو ودنو تلانو مررنم دسالنم عستالنم مكتل مالتنو ያን ዳንዶ ነገር ስናረግ በህይወታችን ውስጥ ስኬት እስከፈለግን ድረስ ወይም ለውጥ እስከፈለግን ድረስ የምናረገው ነገር ስኬት የሚያሳካል ወይም ደግሞ ስኬትን የሚያመጣልን ከሆነ ያን ነገር ደጋግመን ማድረግ ይሄ አንዴ ዘለል አድርጎ ወደ አላማው መሄድ የለም ይባል ነገር የለም ይሄ ሾርት ካት የሚባል ነገር በህይወት ውስጥ የለም እና ላይውት ያየሰው ካለ ያሳይ በደንብ መስራት አስቡ ማቀድ ከዛ በኋላ ያን ያቀዱትን ነገር ማግባቡ ማድረግ ስለዚህ ዋናው እዚህ ጋር consistency this is your goal This is intensity. ያልኳችሁ ቅድም እዚህ ጋር አንድ ሰው ቢነግረኝ ዛሬ አረጋዋለሁ ብዬ ግን ምንም አይነት የማረገው በተረጋጋሚ የማረገው ወጥነት ያለው ስራ ማረገው ድርጊት ከሌለ እዚህ ጋር ቆማለሁ። አላማዬ ግን ይሄ ነው። እዚህ ጋር ያለ consistency ጋር ለግን ምን ይሆናል? ይያልኩ ይያደረ ይያዋል ይያደረ የሆነ ሳላቅ ድሌን መታለው ማለት ወይም እቅሬን መታለው። እነዚህን አምስት ነጥቦች አሉ ከዚህ በኋላ አንድ ጥቅስ አለ። ያንድ በጣም ማከብረው አንድ አርቲስት ነው። Hollywood artist. ነግራችኋለሁ ግን how to become consistent and get consistent more እንችላለን በቋንቋም በሌላም እንግዘኛ ስንማር ወተን ቻው ሳይሆን ወተን ደግሞ ምን እናረጋለን የሚለው ሐሳብ consistently ወይም consistency ቢኖርን በህይወታችን ውስጥ ምን እናርግ The first one is set your goals. እቅዶችን ማውጣት ያለ እቅድ መሄድ መሄድ እንደ እውር ማለት ነው። ዝም ብሎ መሄድ ሁለተኛው learn how to prioritize ቅድሚያ መስጠታቸው ነገሮች ማወቅ አለብን የትኛው ቅድሚያ እንስጠው የትኛው በኋላ መስራት ወይ ነገ መስራት ይችላል ሶስተኛው always record your progress ያላችሁን ለውጥ ምን ላይ እንደሆነ እዩት ተመልከቱት አራተኛው limit distractions የሚያረብሹ ወይ የሚረብሹ ነገሮች ከዙሪያችን ማጥፋት ይሄ consistent እንድንሆን ይጠቅማል ማለት ነው አምስተኛው track time tricky ነው ቃሉ እዚህ ጋር ስናየው ግን በግልጽ ወይም በገለጻው ስመጣ ይገባችኋል ይሄኛው በደንብ ተመርከቱት dreams without goals are just dreams and ultimately the fuel what disappointments on to your road to achieving your goals you have to apply or you must apply discipline but more importantly consistency because Without commitment, you'll never start. But without consistency, you'll never finish. Yeah, so you know, Denzel Washington. I love this guy. Behiwotu yallefo, behiwotu yonoro behinnen, bitanagaro. Kaitin malamuntaw, rasu salaragawun, bitanagaro. Mindinno hasabu ziga, helmoch allu, ekdoch allu. Helmoch bicha yale eked, weyim yale alama, waga yillacho. Binnalim waga yillacho. Gin, helmochin lemasakat, yeminnaragacho mindinno hulet negroch nacho. ቁርጠኛ የመሆንና ወጥነት እንዲኖር በህይወታችን ውስጥ የምናረገው ነገር በየጊዜው ሳይሰለች ዛሬ አርገነው አሁን ዛሬ በየቀኑ እስኪ ዝም ብላችሁ ስታስተውሉ ሱቅ መጥቶ በሩን ይከፍታል ባለ ሱቅ ወይም ደግሞ ጋሪ ይዞ ይመጣው ባለ ሙዝ በየቀኑ ይመጣል በዛ ሰዓት ሙዝ ይዞ ይመጣል ይሰራል በየቀኑ ያጭቃል ይመጣል በንጋታው ምን ያሰበ ነው የሆነ ጊዜ ላይ አትክልት ቤት ከፍታለሁ ወይም ደግሞ የሆነ ጊዜ ላይ ሱፐርማርኬት ከፍታለሁ አይደል ሐሳቡ አቋረጠ አላቋረጠም ይከተላል ስራው ኮንሲስተንሲ አለ ማለት ነው ቁርጠኛ መሆን ደግሞ ያስፈልጋል ምክንያቱም ቁርጠኛ ስንሆን እንጀምራለን ቁርጠኝነታችን ግን እንድንጨርስ አያደርገንም እንድንጨርስ የሚያደርገን ምንድነው ወጥነት ያለው ድግግሞሽ ማለት ነው የምናረገው ነገር ጋር እስከዚህ ድረስ ግልጽ ነው ሰው ይሄኛው set your goals መጀመሪያ እንዳልኳችሁ በየቀኑ የምናቀራቸው እቅዶች አሉ በሳምንት እቅዶች አሉ በወርሃዊ እቅዶች አሉ በአመታዊ እቅዶች አሉ በየቀኑ ምን ያህል ነገር መማር አለብኝ በእንግሊዘኛ ላይ አሁን ሌላ ጉዳይ ተውትና እንግሊዘኛን መልስ በየቀኑ አንድ ቃል መማር እንደሆነ ስለዚህ በወሩ ምን ይሆናል 30 ቃል አለኝ ማለት ነው በሳምንቱ 7 በወሩ 30 በአመቱ መገመት ትችላላችሁ ምን ያክል ቃል እንዳለ ግድ የለም በቀን 2 ቃል መማርና በሳምንት ደግሞ 2 ቃልና 2 expressions በወሩ ደግሞ 2 ቃል 2 expressions 3 idiomatic expressions እያለ ይቀጥላል
ገደብ ስጡት እቅዳችሁን ገደብ ስጡት ያለ እቅድ መሄድ እንዳልኳችሁ ኡውር መሆን ማለት ስለዚህ በየቀኑ አን ግን ደግሞ ለእቅዳችሁ ኮሚትድ መሆን አለባችሁ አልኳችሁ ቁርጠኛ ካልሆናችሁ ዋጋ የለውም እቅዳችሁ አቀዳችሁ ለዛ እቅድ ምን ያረጋችሁ ነው የሚለው ነገር የናንተ ቁርጠኝነት ያስፈልጋል ማለት ነው ቀጥሎ ፕራዮሪቲ የሚባል ነገር አለ ፕራዮሪቲ የሚሰጣቸው ነገሮች ባይ ዘ ዌይ ይሄኛው matrix it's not about english only but this is what we call the eisenhower matrix ይባላል okay የመጀመሪያ ምን ይላል do delegate delete plan አይደለ urgent ከሆነ አስቸኳይ ከሆነ እና አስፈላጊ ወይም important ከሆነ do it immediately ስለዚህ በቋንቋ ላይ እንደዚሁ አስፈላጊነቱ አሁን በጣም ወሳኝ ነው እናንተ አስቀድሙት ነገ ቀጠሮአላችሁ ኢንተርቪው ስለዚህ የምታስቀድሙት ወደ አሜሪካ ስትሄዱ ከሰዎች ጋር እንዴት እናወራለን ብሎ ሐሳብ ነው የምታስቡት ወይስ ነገ ያላችሁ ኢንተርቪው የምታስቡት ስለ ኢንተርቪው ነው የምታስቡት አይደለ ስለዚህ ቅድሚያ የምትሰጡት ለማን ነው ለኢንተርቪው do it immediately ለዛ ጉዳይ ወዲያው ቀጥሎ not urgent ግን important plan አርጉለት አሁን ዛሬ ወሳኝ አይደለም እና አስቸኳይ አይደለም ስለዚህ በቅድ እናርገው ግድ የለም ይቀጥሎ ሳምንት አርገዋለሁ ግን በቀጥለው ሳምንት ቢየ ደግሞ ለሚቀጥለው ወር አይደለም ማረግ በቀጥለው ሳምንት ማረግ አለብኝ ማለት ነው ይሄኛው not important not urgent delegate ይሄ በቋንቋ ላይ ወስቶ በህይወት ላይ ግን አስተዋል ነው አስተዋል በስራ በህይወት ላይ እንወስደዋለን important ካልሆነ urgent ካልሆነ ምን እናረጋለን delegate እናረጋለን not important not urgent ሲሆን ደግሞ totally delete እናረጋለን ከህይወታችን አንፈልገው ጀምር አሁን ዛሬ ስለ ሳይንስ ስለ ጠፈር ሳይንስ በእንግሊዝኛ ማውራት ምን አስፈልገኝ አይስፈልገኝ እኔ ከሰው ጋር መግባባት ምፈልግ ከሆነ ወይም basic english ምፈልግ ከሆነ ስለ ጠፈር ምን አስፈልገኝ ተውት አሁን ለጊዜው ፎከስ ማድረግ ያለባችሁ የሚጠቅማችሁ አሁን የሚያስፈልጋችሁ በህይወታችሁ ውስጥ ዛሬ ከሰው ጋር ልግባባ ነው በስራ ቦታ ወደ ስራ ሲሄድ ወይም ደግሞ ከሰዎች ጋር ለመግባባት ደፍሬ ለማውራት ምን እናወራለን ሱፐርማርኬት ሲሄድ ሾፒንግ ሲሄድ ምንም ማረገው ነገር ላይ እዛ ውስጥ ያለው ነገር አስፈልጊ ነው ብለህ የካሰብኩት እሱ ማስቀደም ነው ስለ ጠፈር ሳይንስ አይመለከተኝ ባውሳ በሚመጣበት ሰዓት ላይ ያኔ ወደ የጠፈር ተመራማሪ መሆን ያኔ ሊያስፈልገኝ ይችላል ግን ማያስፈልገኝ ኮርም ያደርግልኛል አሁን ለጊዜው አይስፈልግ ማለት አይደለም አውቆ አይከፋም ግን መስጠት ያለብን ጊዜ ለማን ነው ባውሳ ለየትኛው የምፈልገው በእንግሊዘኛ ላይ ትኩረት ማድረግ ያለባችሁ ቅድም እንዳልኳችሁ በሲቹዌሽንስ ማየት ያለባችሁ ሁልጊዜ ማስተምሮ ሲቹዌሽንስ የሚል ነገር አለ ዛሬኛ ሲቹዌሽን ምንድነው ወርክሾፕ አይደለ ስለ ወርክሾፕ የሚነሳው ነገሮች ምንድናቸው conversations questions arguments okay sometimes someone is saying their thoughts or someone is not happy about the workshop someone is happy about the workshop ስለዚህ ከዛ ውስጥ ሲቹዌሽን እና ያለ ማለት ምን እንደሚፈጠር ለዛስ ወርክሾፕ ቅድሚያ እንሰጣለን ማለት ከዛ በኋላ ነገ ደግሞ ሌላ ጉዳይ አለ እንዲሁ ያለ ፕራዮሪታይዝ እናደርጋለን ማለት ነው the next one always record your progress ምን ማለት ነው እዚህ ጋር የቅድም እቅድ አገናኝ አይደለ በእቅዱ መሰረት ሄደናል ወይ ሌላ ጨዋታ የለም አሁን ካስተዋላችሁ አዲስ አበባ ውስጥ የሚሰሩ ፕሮጀክቶች አሉ አይደል በእቅድ ታቅዶ የሚሰሩ ስራዎች ናቸው ከዚህ በፊት የሚታቀዱ የነበሩ ፕሮጀክቶች ተኝቶ የሆነ አመት ላይ እንሰማቸዋለን ያ ፕሮጀክት እንዴት ሆነ ብለን እናያለን አይደል አሁን ግን ለውጥ አለ አንወሻሽ አይደል ፕሮጀክቱ በተጀመረበት ሰዓት ለስቱዲዮ ያልቃል ማለት ነው ስለዚህ እቅድ ተቀምጦለት ነበር በእቅዱ መሰረት ተከናወነ እኛንም እንደዚህ እቅድ ስናስቀምጥ ያን እቅድ በሰዓቱ ተከናወነው ወይ በአንድ ቀን ሁለት ቃላት የተማርኩ ነው ስንት ሰዓት ለምሳሌ ሁለት ሰዓት ጧት ስነሳ ሁለት ቃላት ማወቅ አለብኝ በዛሬ ዕለት እነዚህን ቃላት አውቄ መተግበር ማወቅ ብቻ አይደለም መተግበር ለምሳሌ ካልተገበርናቸው what you don't use you will lose ይረሳ ስለዚህ መጠቀም ያስፈልጋል ማለት ነው ፕሮግረሱን ቼክ ታደርጉታላችሁ ማለት ነው እንዴት ቼክ ይደረጋል ቼክ ባላንስ ይደረጋል ዛሬ ያሰብኩት በሳምንት ይሄን ያክል ቃላት አገኛለሁ በሳምንት ቃላት አለ ወይ ለክላቱም ፕሮግረስ ማኑ ቼክ ስታደርጉት በሌላ መልኩ ማለት ነው አላከናወንኩም 100% ያን ጉዳይ አላከናወንኩም ብላችሁ ራሳችሁን ልትጠይቁ እዚህ ጋር ጃጅ ሌላ ሰው የለም ሁለተኛ አካል የለም ሶስተኛ ወገን የለም ራሳችሁን ጃጅ የምታደርጉት ራሳችሁን ልትጠይቁት ካልጠየቃችሁ እናንተም ሲጀመር ለጉዳዩ ኮሚቴድ አይደላችሁ ቁርጠኛ አይደላችሁ በስንፍና የሆነ ጊዜ ላይ ዘናብ ነው ዛሬ ክረምት ይለፈልናት ነገ ከነጎዲያ እናም ማሳለፍ ጊዜ ማሳለፍ እድሜያችን በዛው ልክ ይላል ያልፈባይ ወይ ሶስተኛው limit distractions one of the biggest distractions nowadays is our phones ስልኮቻችን ትልቁ እስኪ ዝም ብላችሁ ካስተዋላችሁ ዝም ብላችሁ እስኪ አንድ ቀን እስኪ ሪከርድ አደርጋለሁ ራሴ ወይም አንድ ሰው ሪከርድ እንዲያደርግ ስልክ ስትጠቀሙ በቀን ያህል ሰዓት ተፈተፈት ትጨርሳላችሁ ስክሮል ይማረክ TikTok Instagram YouTube social media whatever ምንም ይሁን ምን ያህል ጊዜ እንፈጃለን እዛ ጋር ጊዜያችን እዛ ምናባክ ነው በምን ላይ ነው ኢቭን እንኳን እናባክ ነው ግድ የለም ግን ያባክ ነው ያለነው በምን ላይ ነው ጥያቄ ሶሻል ሚዲያ ኮ ኩፋ አይደለም
መመልከት ኮንሱም እናረጋለን ብዙ ነገር ግን የትኛው የተቀመ ያለ ነው የትኛው ነው የበጀን ያለ ነው የምንወስደው ነገር በሙሉ ባይደውኛ አሁን ዝም ብለን ስናይ ምን ኩዝም ቢለማዩ ምንም ያዩት ነገር የለም ግን አይመስላችሁም ጭንቅላታችን በጣም እንትን ኮንሱም ያረጋል ኢፌክት አለ ስለዚህ ይሄኛው ዲስትራክሽን በተለይ ላቀድናቸው ነገሮች አጉል ነገር የሚሆን ከሆነ አቁሙት ያ ነገር አርቁት በሚሰሩበት ወቅት ለምሳሌ ዛሬ መማርበት ሰዓት ላይ 4 ሰዓት ላይ ነውና 4 ሰዓት ላይ ያቺ ነገር እንዳረክ ምንም የሚያባክረኝ ነገር ምንም የለብኝ ማጠገብ ስልክ የሚሆን የሚረብሽ እናልባት ኢንቫይሮንመንት ሊሆን ይችላል ምንም የለበትም በዛ ሰዓት ላይ ስለዚህ ሊሚት ዲስትራክሽንስ ይባል ነገር ማራቅ አለብን ማለት ነው አይቾ ሴቱ ያም እንደምታረክ ሁሉም ባንድ ጊዜ እንደምታረክ እቺ የሚያሳየው ምንድነው ኮምፒውተር መስራት ፈልገች ቡና መጣት መስራት መጻፍ ምናምን ኮፊ ሁሉም ባንድ ጊዜ መስራት ፈልገች አይሆንም ለአንድ ነገር አንድ ጊዜ መስጠት ትራክ ታይም ቅድም ያልኳችሁ ነገር እዚህ ይመጣል ምን አረጋለሁ መሰላችሁ እኔ አሁን ከዚህ በፊት አላረጋውም ነበር ከዚህ በፊት አዲክትድ ነበርኩ ሶሻል ሚዲያ ቱ ቢ ሆነስት እኔ ሶሻል ሚዲያ ለኔ ስራዬ ነበር ስራ ብዬ ነው ጀመርኩት በቃ በየሰኑ ጧት ተነሳና ቪዲዮ መልቀቅ ቪዲዮ መልቀቅ ቪዲዮ መልቀቅ ይያልኩኝ ምዘምዘራው የነበረው ማለት ነው ከዛ በኋላ ግን ቆይ ይሄ ነገር በጣም እንትን ያለብኝ መጣ የሆነ ጊዜ መስጠት አለብኝ ከዛን ትራክ ማድረግ ጀመርኩ ምን ያክል ጊዜ ፈጅብኛል አንድ ቪዲዮ ለመስራት ይሄን ያክል ጊዜ ፈጅብኛል ከዛ በኋላ ስክሪፕት ለመጻፍ ምን ያክል ይፈጅብኛል ይሄን ያክል ይፈጅብኛል ስለዚህ በቀን ለስክሪፕት መጻፊያና ለቪዲዮ መቅረጫ ይሄን ያክል ጊዜ ይፈጅብኛል ከዛን ቀን መወሰን አለብኝ በዚህ ቀን ደሞ ቀርጻለሁ በዚህ ቀን ኤዲት አረጋለሁ በዚህ ቀን እንዲህ አረጋለሁ ቢይ ራሴን መናገር ጀመርኩኝ ማለት ወሰንኩ ማለት በዛ ሐሳብ ላይ ትራክ አረኩት የሚፈጅብኝ ሰዓት ኤዲቲንግ በጣም ጊዜ ይፈጅብኝ ነበር በጣም ከዛ በኋላ እሱ ማረግ ጀመርኩ አይ በጣም ጊዜ ስለሚፈጅብኝ ሌላ ሰው ለሊት ማረግ አለብኝ ሌላ ለራሴ ጊዜ መስጠት ስላለብኝ ማለት ስለዚህ ትራክ ስታረጉ የት ምን ላይ ጊዜ ትፈጃላችሁ ጥሩ ነው ወይስ አይደለም ይጠቅማቸዋል ወይስ ይጎዳቸዋል የምታደርጉት ነገር የሚጎዳቸው ከሆነ ኤሊሚኔት ብታደርጉ ይሻላል ቅድም ያልኳችሁ ነገር ማለት ስለዚህ ትራክ ስታረጉ ምን ላይ ጥሩ ነገር ለራሳችሁ መገንቢያ ነው ወይስ ራሳችሁ መውደቂያ ነው ትራክ ታይም ዩዝ ዮር ፎን አንዳንድ ጊዜ ትራክ እንትን አለ አይደል የታይመር አለ ተጠቀሙበት ዛሬ እኔ እንግሊዝኛ ለመማር 1 ሰዓት ያስፈልገኛል 10 ደቂቃ ያስፈልገኛል እንግሊዝኛ ለመማር 10 ደቂቃ ከሆነ 10 ደቂቃ ስትሞላ ሌላ ነገር ኔክስት ስቴፕ ቤተሰብ ጋር መደወል አለብኝ እንደዚህ ማድረግ አለብኝ የሚለውን ሐሳብ ክሊርሊ መታወቅ አለበት በህይወታችሁ ዝም ብሎ ዘመን ማሳለፉ እድሜያችን እንዳልኳችሁ ይሄዳል ከዛ የቀድነውን ወይም ደግሞ በዚህ እድሜ እንደዚህ ሆናለሁ ብላችሁ የምታስቡት ነገር ሳታሳኩት ቀሩና ማነው ተጠያቂ ከዛ በኋላ ራሳችን ማንም አይደለም ስለዚህ ለጊዜ ዋጋ መስጠት ካሁኑ ይጀምር በቋንቋ ላይ ለቋንቋ ምን ያክል ጊዜ ሰጠነው ያልኳችሁ ጥያቄ ለዚህ በቀን ምን ያክል ጊዜ ተሰጣለ ምን ያክል ሰዓት ምን ያክል ደቂቃ ግድ የለም በሰዓት አንጀምር በደቂቃ አንጀምር 10 ደቂቃ ምን ይሁን 20 ደቂቃ ምን ይሁን በቀን ሰጥ ከዛ በኋላ ኮንሲስተንሲ ሲኖረው ምን ይሆናል ይለወጣል ማለት ነው እነዚህ ምንድናቸው how to be committed consistency አይተናል አይደል ምንድነው ያልኳችሁ consistency ላይ set your goals አይደል prioritize ሌላ ምን አልኳችሁ record your progress ሌላስ limit distractions okay then track time አይደል አሁን ወደዚህ ደግሞ ያኛ consistency ነው committed ለመሆን ምንድነው ያስፈልገናል አንድ ነገር የመጀመሪያው make it a habit habit መሆን አለበት ልማድ መሆን አለበት ልማድ ካልሆነ እኛ ጧት ስንነሳ ቁርስ ካልበላን እንወጣለን ከቤት ያው ጥቂት ሰው አለ ቢያስባለው ግን ሳንበላ እንወጣለን ጾም ካልሆነ በስተቀር አይደል ስለዚህ ሃቢት ነው ሩቲን ነው አይደለ ስለዚህ ሃቢት ስታረጉት ምን ይሆናል ማለት ነው የህይወታችሁ አንድ አካል ይሆናል ማለት ነው ልተው ብትሉ እንኳን አትተውት ሃቢት ሆኖ አላ ሱስ አይደለም ሱስ ሌላ ጉዳይ ነው ሃቢት ሌላ ጉዳይ ነው ሁለተኛው ኮሚትድ ለመሆን ማለት ነው ሪማይንድ ዮርሰልፍ ኦፍ ሁ ኦር ዋይ ዩ አር ዱዊንግ ኢት ለምን ያረጋችሁት እንደሆነ ማስታወስ አለባችሁ የምታረጉት ነገር እንግሊዘኛ የምትማሩት ለምንድን ነው? በህይወት ላይ ለውጥ ማየት ወይም ደግሞ የሆነች ስራ በጣም ምፈልጋት ኤንጂኦ ውስጥ ምፈልጋት ስራ ነበረችና እሷ እንድታመጣኝ አልፈልግም። ስለዚህ ሁልጊዜ በዛ ሰዓት የምታረጉት ነገር እንግሊዘኛ የምትሰጡት ጊዜ ለምን ያረጋችሁ እንደሆነ ራሳችሁ ማስታወስ። ለለውጥ እስከ ሆነ ድረስ በእርግጠኝነት ውስጣችሁ ይከነክናችኋል። ለምን ዛሬ ሳታርጉ ወይኔ ዛሬ ሳልማር ቀረው ይከነክናችኋል። በነጋታው ግን መርገም የለብንም ማለት ነው። ሶስተኛው never delay it በፍጹም ሰሞኑን ነው ቀረጻ ዩቲዩብ ቪዲዮዎች ቀርጡ ነበርና ከዚህ ወርክሾፕ ጋር ተጋጨብኝ ወይ በተወው በቃ እኔ ራሳው ይሄው አልዋሻችሁ ይቅርብኝና የዛሬው ሳምንት ይቅርብኝና ለሚቀጥለው ሳምንት ደግሞ ደብል አድርጌ ሰራዋለሁ አልኩኝ ከዛ በኋላ አሰብኩትና ቆይ እንደዚህ ካልኩትማ በነጋቷ ደግሞ ምን ሆነብኝ ማለት ነው የሁለት ሳምንት ቪዲዮ ይሉኝ ማለት ነው ስለዚህ ዲሌ ማድረግ አለብኝ መስራት አለብኝ ወደድኩትም ጠላሁትም መሮኝም ቢሆን መስራት አለብኝ ሰራሁት ዛሬ ግን ተመስገን አይ ሙሪ አልፎ ሰርቻለሁ ዲሌ አረኩት ዲሌ ካረኩት
እርግጠኛ ነኝ ዛሬ መጥቼ እንደዚህ ባወራ አይምሮ ውስጥ ይቀመጥ ነበር ያወራችሁ ያለው ወይኔ መቼ ነው የሚቀርጽ ነገር ይሁን ከኔ ጎዳ ይሁን ይሄ ማስቡ ነበር አሁን ሐሳቡ ይለኝ ስለሱ ኦኬ እቺኛው መጻፍ write your goals write down your goals ስትጽፉት ምን ማለት ነው መጻፍ ማን ነው ጽፉት ይችላል አይደል እንዴ ስትጽፉት ግን የት ታስቀምጡት አላችሁ ነው ጥያቄው አንድ እቅዳችሁ እኔ በእንደዚህ እንደዚህ ጊዜ ስለዚህ ጉዳይ ላይ በእንግሊዘኛ ማብራት ይችላልው ብላችሁ የት ብቆል የት ፍሪጅ ውስጥ ለምሳሌ ፍሪጅ በሩጋ ፍሪጅ ማይነካ ሰው ይል ወር ጉዳይ አለ ይሄ ካልተሞላ እንዴት ይሆን ስለዚህ ፍሪጅ ጋር ስትሄዱ ፊት ለፊታችሁ አለ ዛሬ እንደ በዚህ ሳምንት ሐምሌ እንደዚህ አከባቢ ላይ ይሄንን ማወቅ አለብኝ ፊት ለፊት ስለምታዩት ኢቭን እንኳን ልትበሉ ስትሄዱ ፍሪጅ ውስጥ ወይ ብላችሁ ትመለሳላችሁ ረሳችሁታ ድጋሚ ትደምራላችሁ ሐሳቡ ገብታችኋል ስለዚህ ምናየው ቦታ ላይ ማስቀመጥ ያስቀመጥነው እቅድ ሁሉም እቅዶች አይደለም ቅርብ የነበረው ወይም ያቀድነው ቅርብ ጊዜ ያቀድነው እቅድ ቀረብ አድርገን እሱ ብቻ ማስቀመጥ ከዛ ነው የሚቀጥለው ከዛ ያኛው ሲያልቅ የሚቀጥለው እናስተምጣለን ለጥፋለን እውነት ተግብሩት እዩት ለውጡ በወረቀት ላይ ጻፉትና ቦልድ አድርጋችሁ ፍሪጅ ላይ ወይም ደግሞ ሁሉ ጊዜ የሚታዩበት ጸሎት ቦታ ሊሆን ይችላል የምትጸልዩበት ቦታ ሊሆን ይችላል አጠገብ ጧት ስትነሱ ጸሎት የምታደርጉ ከሆነ በዚህ በኩል ስታልፉ እቅዴ በዚህ ሳምንት እንደዚህ ማድረግ ነው ፈጣሪው አይርዳኝ ብላችሁ በዛው የጸለያችሁ በዛው ጨረሳችሁት ማለት ነው አረለ ከዛ stay focused on the progress not the outcome enjoy the journey ያቺ ያቀርናትን ነገር እያሰብናት መንቀጥል ከሆነ ሁሉ ግዜ ሐሳባችን እዛ ነው ያለው እዚ ያለንበት እዚ ምረቅተበት ቦታ ግን ያያየነው አይደለም ስለዚህ የምንሄደው ፕሮግረስ ያጣጣም እንሂድ ዛሬ ያገኘነው ፕሮግረስ ነገ ያገኘነው ፕሮግረስ የሚሰጠን ስሜት እየተሰማን ያጣጣም ነው ከዛ በኋላ አውትካሙ ሲመጣ ሁሉም አይተነዋል ሁሉም ቀምሰነዋል ግን ሐሳባችን እዛ ከሆነ ይሄኛው ፕሮግረስ አናየው ፎከስ አናርገው ዛሬ ሰው ይሄኛው መኪታ ሀቢት እንዴት አድርጉታላችሁ የሚለውን አንድ መጽሐፍ ሪኮመንድ አድርጋችኋለሁ ታቆታላችሁ ቢያስባሉ Atomic Habit ይባላል by James Clear ይሄንን መጽሐፍ በደንብ ብታነቡ አንድ ነገር እንዴት ሀቢት ማድረግ ይችላልው የሚለውን ሐሳብ በደንብ ያብራራል በጣም ምርጥ መጽሐፍ እንግዲህ ካየዋቸው ከለማዳ ወይም ከቢሄቪየር ቼንጅ ጋር የሚመጣ ለውጥ መከፈለግን ይሄን መጽሐፍ ብታነቡ ሪኮመንድ አድርጋችኋለሁ ማለት ነው If you want to master a habit the key is to start with repetition not perfection ድግግሞሽን አንድ ነገር ሀቢት እንድታደርጉ ከፈለጋችሁ ድግግሞሽን ልመዱት እንጂ ለዛ ነገር ፐርፌክሽን ወይም ደግሞ ፍጹምነት አታስቡ ነው ፍጹም የዛን ጉዳይ በቃ ፍጹም ሆናለሁ ብላችሁ እንዳታስቡ ማሰብ ያለባችሁ እንዴት ትደግሙታላችሁ ሪፒት ባረጋችሁት ጊዜ ያን ነገር ራሱ እንዳልካችሁ ሀቢት ሆኖ ይቀጥላል ማለት ነው እሺ ቀጥሎ remind yourself of why you're doing it list out the things you want to be መሆን የፈለጋችኋቸው ነገሮች ጻፏቸው list out the people you want to make proud እኔ በበኩሌ ልጆቼን ቤተሰቦቼን ባለቤቴን እናቴን proud ማድረግ ፈልጋለሁ እነዚህ ሰዎች proud እንዲሆኑ ወይም ደግሞ ደስታ እንዲሰማቸው በእኔ ስኬት ደስታ እንዲሰማቸው ለነዚህ ሰዎች እኖራለሁ እቅዶችን ለማሳካት እኔ ብቻም ቢሆን ኖሮ ላላሳካውችል ነበር ግን ከጀርባይ ሰዎች ስላሉ ምን አረጋለሁ እጥራለሁ ስለዚህ የምትወዳቸውን ሰዎች ደግሞ ወይም እነዚህ ሰዎች ደስተኛ ይሆናሉ በእኔ ስኬት ደስተኛ ይሆናሉ ብላችሁ ምታስባቸው ሰዎች list out አድርጉ ከእግዚአብሔር ነኝ ከቤተሰቡ ጫውታ ሌላው list out the things you don't want to be መሆን ማትፈልጓቸው ነገሮች list out አድርጉ ሌባ መሆን አልፈልግም ታዲያ መሆን ማትፈልግ ከሆነ ምን ይሰራል ውሸታም መሆን አልፈልግም ውሸታም መሆን ካልፈልኩ ምን ይሰራል ስለዚህ የምትፈልጉትን ማትፈልጉትን መንስኤ የሚሆኑአችሁን ሰዎች ደግሞ መጻፍ ለስኬታችሁ መንስኤ የሚሆኑ የሚገፋፋችሁ እኔ በየቀኑ ቤት ስገባ ልጆቼን ስመለከት በቃ የሚታየኝ የነሱን ተስፋ ነው የሚታየኝ ደግሞኝ ብመጣ ተናድጄ ብመጣ ብዙ ነገር ሁሉ ሳያቸው ያ ሁሉ ረስቼ ለነሱ ነገ ደግሞ የተሻለ ነገር አረጋለሁ ብዬ እነሳለሁ ተስፋ በቆርጥም ገባ ተናድጄ ማለት ነው ስለዚህ አትሊስት ከጀርባ የሚገፋኝ ሰው አለ በደካክም ወይም ደግሞ ቢሰለቸኝ አለ never delay it like I told you unless you're dead sick እንዶ ታማችሁ በቃ ባልጋ ቁራኛ ሆናችሁ ካልሆነ በስተቀር ሌላ ያታርኩት ምንም ሙቭ መንቀሳቀስ ማችሉ ከሆነ መብራት የለም ቻማብሩ እንጂ ግራል ስልክ እስኪያልቅ ድረስ ባትሪ ሞቲቬትድ አይደለሁም ምንም ዛሬ ማን ነው ይሄ ኢንስፓየር ኢትዮጵያ አላየው ዩቲዩብ ላይ ገብች ታቆታላችሁ ኢንስፓየር ኢትዮጵያ ዩቲዩብ ቻናል ዛሬ አላየውምና በቃ ዛሬ የለኝ ዛሬ እንትን የለኝ ቅድም ያልኳችሁ ኢንተንሲቲ ወይም ደግሞ ሞቲቬሽናል ኢንተንሲቲ የለኝምና በቃ ዱ ኢት ኤኒዌይ ዱ ኢት ባይመቻችሁም ባስባይላችሁም ዛሬ ቢደብራችሁ አርጉት ከዛ በኋላ ሀቢት ስለሚሆን ለውጥ ይመጣል ማለት ነው ይሄኛው ቅድም ያልኳችሁ ነገር ነው ፖስት ማድረግ አለባችሁ write down your goals
put it in front of you every single day. You will see that goal every single day. Put it in a place that you will never miss. Okay? ይሄኛው በጣም ወሳኝ ነው። ለምን መሰላችሁ? ምንድነው አንተ ሰው ያብዳል እንዴ? ምን ወረቀት ላይ መጻፍ እንደምን ይለውጣል? ለውጥ ያመጣል እንዴ? ያመጣል። እኔ ስላረኩት። Okay? ሌላኛው stay focused on the progress not the outcome. The outcome is not today. It's not today, so don't focus about it. Our life is a progress or it's a process. ህይወታችን ሂደት ነው እንጂ ህፃን አዋቂ ወይ ህፃን ወጣት አዋቂ አዛውንት አይደለ? ፕሮሰስ ነው። ስለዚህ ከፕሮሰስ ውጪ የሚወጣ ሰው ካለ ያቀደውን ነገር አያሳካም። ፕሮሰሱን ተከትላችሁ ሄዱ። ሌላኛው feed the process the right ingredients, which means ለምትፈልጉት እቅድ የምታበሉት ነገር ምንድነው? የምትመግቡት ነገር ምንድነው? እንደሰው ብላችሁ አስቡት። ህፃን ልጅ የምታገርሱት ቆሎ ብቻ ከሆነ ጥርስ የለው ምን ይበላል? አረለ ገላላ በቀለ። ስለዚህ የሚሰጡት ምንድነው? የተፈጅቶ ምን ብሎ የሚመገባል? ከዛ በኋላ ያደገ ያደገ ይመጣል። ስለዚህ ለራሳችን የምንገበው ምንድነው ነገር አለ። ለዛ እቅድ ኮሚትድ ለመሆን ወይም ደግሞ ለዛ ጉዳይ ቁርጠኛ ለመሆን ምን የመገብ ነው ራሳችን? That's it. Thank you so much. So that's all about how to be confident, committed, and consistent. እነዚህ ሶስት ነገሮች አዋህዷቸው የነገርኳችሁ ነጥቦች የእውነት በህይወት ላይ ቢተገብሯቸው ለውጥ ታገኛላችሁ። በእርግጠኝነት መነግራችሁ። ስለዚህ ስለመጣችሁ ስለ እንዲህ በመገኘታችሁ እውነት ክብር ይሰማናል። በሚቀጥሉት ወርክሾፖች ደግሞ እንደዚህ ሲኖር እናሳውቃችኋለን። በጣም እናመሰግናለን። ክብር ይስጥልኝ። እሺ።